ከአጎራባች ዞኖችና ወረዳዎች ጋር የህዝብ ለህዝብ ግንኙነትን በማጠናከር አብሮነትና ወንድማማችነት ላይ በትኩረት እንደሚሰሩ አዲስ የተሾሙት የኦሮሞ ብሔረሰብ አስተዳደር ምክትል ዋና አስተዳዳሪ አህመድ አሊ ተናገሩ። የኦሮሞ ብሔረሰብ አስተዳደር ምክር ቤት ባካሄደው አምስተኛ ዙር አንደኛ አስቸኳይ ጉባኤ የተለያዩ የመምሪያ ሹመቶችን ሰጥቷል። ምክር ቤቱ አቶ አህመድ አሊን የኦሮሞ ብሔረሰብ አስተዳደር ምክትል ዋና አስተዳዳሪ አድርጎ ሾሟል። ዋና አስተዳዳሪው ከአሚኮ ጋር በነበራቸው ቆይታ በቅርቡ ህይወታቸው ያለፈውን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊን ጅምር ስራዎች በማስቀጠል ከአጎራባች ዞን ህዝቦች ጋር አብሮነት ላይ በትኩረት ይሰራል ብለዋል። ክቡር አቶ አህመድ አሊ ኢብራሂም ከምንም በላይ የምንወድለትና የእሳቸውን ጅምር ለማስቀጠል እኔም ዛሬ ይህንን ኃላፊነት ስቀበል በአካባቢያችን የተለያዩ ችግሮች የነበሩበት አካባቢ ነው። በተለይ ሁለቱን ወንድማማች ህዝቦች በተለያዩ ከፋፋይ በሆኑ አጀንዳዎች ይህም ማህበረሰብ በመነጠል አንዱን በአንዱ ላይ ሲዘመት የነበረበት አካባቢ ነው ያለው። ይህንን በዋናነት በተለይ የደቡብ ወሎ ሰሜን ሸዋ መሪያችን ህያው የሚሆነው እሱ የጀመራቸውን ስራዎች የበለጠ አጠናክረን ይሄ ማህበረሰብ በየትኛውም ሂሳብ ልትለየው ማትችል አብሮ የኖረ የተዋለደና የተጋመደ ስለሆነ በተለይ የሰሜን ሸዋ ማህበረሰብ ከኦሮሞ ብሔረሰብ አስተዳደር ዞን ጋር ያለው ተግባቦት ያለው አብሮነት ያለው አንድነትና በጥሩም በመጥፎም አብሮ የሚያሳልፍ ህዝብ ስለሆነ ይህን ማህበረሰብ ወደ አንድነት የማምጣትና የልማት ትስስር ያለበት ክሎደር እንደሚሆን በአግባቡ ለመስራት የቀድሞ ዞን አስተዳደራችን የጀመረውን የበለጠ አጠናክረን ለመሄድ የምንሰራበት እድል ነው የሚኖረው። ከአፋር ክልል አጎራባች ዞን ጋርም ተመሳሳይ የህዝብ ለህዝብ ትስስር እንዲኖር እንሰራለንም ብለዋል አቶ አህመድ አሊ። በተመሳሳይ ከአፋር ማህበረሰብ ጋር ተያይዞ በተለይ ከአፋር ክልል ከባቲ ጀምሮ እስከ ጂሌ ባለው ቀጠና ይሄ ቀጠና ከሁለቱም ማህበረሰብ ጋር የሚገናኝበት ስለሆነ በተለይ አፋር ማህበረሰብም ያለን አብሮነት አንድነት የምናጠናክርበት ዘመን መሆን እንዳለበትና የጋራ ሰላማችንን ጠብቀን ወንድማማችነትን በመዝራት ተሻጋሪ የሆነ ሀሳብና ይህን ቀጠና ወደ መልካምና ወደ ሰላም እንቅጥን ቀጠና የምናመጣበት እድል እንደሚኖር ከማህበረሰቤም አጠቃላይ አስተዳደር መዋቅሩም ጋር ይህንን ጥሪ ለማስተላለፍ እወዳለሁ። ታጥቀው የሚንቀሳቀሱ ኃይሎችም መንግስት ያቀረበውን የሰላም ጥሪ ተቀብለው ለተግባራዊነቱ እንዲሰሩም ጥሪ አቅርበዋል። በእርግጠኝነት አሁን የተጀመረውን የሰላም ጥሪ ከውስጥም ከውጭም የሚንቀሳቀሰው ኃይል በተለይ ጽንፈኝነት ብሔር የለውም፣ እንደምናውቀው ድንበር የለውም፣ ሃይማኖት የለውም፣ ለማንኛውም አካል የማይበጅ የጥፋት ኃይል ስለሆነ ይህንን የጥፋት ኃይል ማህበረሰቡ ከምንም በፊት ትክክል እንዳልሆነ አውግዞ በትክክለኛው መንገድ በተለይ የመንግስት አንዱ ትልቁ ስራ እየተሰራ ያለው ያለ አግባብ የሚጠፉትን ጥፋቶች ማቆም አለብን የሚልና ችግሮችን ሁሉ በውይይት ለመፍታት ሰፊ ስራ እየተሰራ ስለሆነ ከዞናችን አካባቢ የሚታዩ የጽንፈኝነት እንቅስቃሴ የመንግስት የይቅርታና ጥሪ ተቀብለው መሳሪያቸውን ይዘው ወደ አካባቢው መስተዳደር እጃቸው እንዲሰጡ ጥሪ ማስተላለፍ እወዳለሁ። በአጎራባችም ያለው በመሀላችን አብሮነታችን እንዳይቀጥል በተለይ የማህበረሰብ ቅርሶን ለመጠቀም የሚፈልጉ ኃይሎች ይህንን አውቀው ይሄ ማህበረሰብ አብሮ የተዋለደ የተጋመደና እንዲሁም አብሮነቱን ማንም ሊነጥለውና ሊቀማው የማይችል መሆኑን አውቀው እጁን እንዲሰበስብ ጥሪ ማስተላለፍ እወዳለሁ።